Fidel Ena Lisan. Fidel Ena Lisan, ye temeratu ye bertrufatuch, bedemt emitarakubet, ye bayinamara bagar glut. Zotar kadami rafadlai. Bazihad rasha yidemada. Ka EthioTube gar, bamatbaber yikarraba. ቻችን አይወድም ግልጽ ነው እኛ ከፍ ብለን ሲያውን ቀና ብለው እኛ ማን ወድም ለቅጽበት ላንዳፍታ ቀና ብሎ ማየት የነሱን ከፍታ ማንንም ቀና እንዳይል እንዳይዝል አንገቱ ማንንም እንዳይወጣ ከዝቅጠት ወደቱ አንዱ አልፎለት አንዱ እንዳይግል ቀናቱ እንዳይናጋብን ማጣት አንድነቱ አንድላይ እንነስ ባንዴንስ ነፍና አብረን እንቆርቁዝ አብረን እንተኛና ማጥራ ጎረቤት ሰብስቢ ሁላችን ባንድነት ሁነን በጉባኤ ከዚህ ድንበር ላናልፍ እንግባ ሱባኤ ተስፋ ያደረገ ተስፋው እንዲጠፋ ፈጥኖ የተራመደ ተፋጥኖ እንዲደፋ አንዳችን ላንዳችን ጠባቂ ሁነነው አብረን እንቀመጥ እንዲሁ እንዳለነው ያብሮ መኖራችን ዋና መሰረቱ ከፍ ዝቅ አይልም እኩል ነው ፍጥረቱ መወዘት ይሻላል ፊት ለፊት ተፋጥጦ እንዳንረባበሽ አንዱ ካንዱ በልጦ ታዲያ እንዴት እንደረክ ምንድነው ብልሃቱ ፍቅርን ለመጨረስ ይህ ነው አብነቱ ክቡራንና ክቡራት እንዴት ሰነበታችሁልን? ይህ ፊደል ኤና ልሳን ነው ከኢትዮቲዩብ። የዛሬ መሰናዳችን የተጀመረው በተፈሪ ዓለሙ ግጥም ነው። ከጋዝጠኛና ገጣሚ ቴዎድሮስ ጸጋዬ ገጽ ላይ ነው የወሰድነው። በድጋሚ ስለተገናኘን በጣም ደስ ብሎናል። እንግዲህ ጉዟችንን እንቀጥልና ደግሞ አሁን አንዶ ግና ሰማችኋለን። ራዲዮ ሽምብራ ሪንግ አቶ ኃይለ ማርያም
መሸትሸት ትብሏል። መስኮታችን ደፍ ላይ የተቀመጠው ናሽናል ፓናሶኒክ ቴፕ ራዲዮናችንም ነው። በልበለው ጀግናይ በለው የሚለውን ያሰፋ ማሞ ሙዚቃ እያሰማ ነው። ኢትዮጵያና ኤርትራ ጦርነት የጀመሩበት ሰሞን ነበር። ሙዚቃው ተቋረጠና አንድ ድምጠ ገናና ጋዜጠኛ የጦርነቱን ውሎ ቁጭ ብሎ ሳይሆን እንደ ጄኔራል እየተንጎራደደ በሚመስል ሁኔታ ያስጎደረው ጀመር። የዜናው ማብቂያ ላይ የሟችና ቁስለኛውን ብዛት ተናግሮ አበቃ። በሺዎች የሚቆጠሩ ሙትና ቁስለኛ ሆነዋል። ጋዜጠኛው መሞትና መቁሰልን እንደ ላባ ማቅለሉን የተገነዘብኩት ዘግቼ ነው። አያል ተያዘ ሰው። ዜናው ካበቃ በኋላ የተቋረጠው ሙዚቃ ቀጠለ። በልበለው በልበለው ጀግና የበለው ትግስትም ራሱ በቃ ልካለው ደረደን ደረደን ደን። ሌላ ያልተያዘ ሰው። ከጠገቤ ታላቅ ወንድሜ ብሬ ተቀምጧል። አሻግሮ እያየ በአንድ መዳፍ ውስጥ ያሉ ብስል የሽምብራ ፍሬዎችን በሌላኛ እጁ ጣቶች አንድ ባንድ እያነሳ ወደ አፉ ያስነጥራቸዋል። ሐሳብ ሲገባው አሻግሮ ማየት ይወዳል። በክፍቱ በር በኩል ሾልኮ መራቅ። ሲመለስ እንዲህ አለኝ፣ እኔ ግን የምልህ ይህ ሁሉ ወታደር እየሄደ ከሚያልቅ የኢትዮጵያና የኤርትራ ፕሬዚዳንቶች ብቻ ተለይተው የሆነ በሪንግ ውስጥ ገብተው ለምን አይፈሳፈሱም? ከዚያ በኋላ ፕሬዚዳንቱ የተሸነፈበት ሕዝብ ለአሸናፊው መስጠት ያለበትን ሰጥቶ ነገሩን ማጠናቀቅ በጣም ቀላልና ብዙ ሺህ ሰው ከመሞት የሚያድን ስልት አይደለም። ሳኩበት። የሳኩት ግን የሐሳቡ በዋል ፈሰስነት ታይቶኝ ሳይሆን መለስ ዜናዊና ኢሳያስ አፈወርቂ በመፋለሚያ አጥር ውስጥ ቢገናኙ የሚፈጠረውን አዝናኝ ትዕይንት እያሰብኩ ነበር። አንደኛው አንደኛውን ሲያንቅ፣ ሌላኛው ቁና ቁና እየተነፈሰ ሲከላከል፣ ሱሪው የሚወልቅበትም ይኖራል። ደግሞ የንጭንጫቸው ብዛት ልቀቀኝ ነው ምልክ ልቀቀኝ ነው ምልክ ሳቄ ታላቅ ወንድሜን ሳያሳንሰው አልቀረም። ሐሳቡን የልጅ እንዳደረግኩበት የተሰማውም ይመስላል። ባርምሞ ሽምብራውን እየቆረጠመ አቀረቀረ። ከዚያ ደግሞ ከበሩ አሻግሮ ጨለመው ላይ አፈጠጠ። ከብዙ ዓመታት በኋላ ትናንት የአቶ ኃይለ ማርያምን መግለጫ ተመለከትኩ። ማልጎምጎምና የተበጣጠሱ ሐሳቦች የተሞጀሩበትን የአንድ ሰዓት ተኩል ቆይታ 30 ጊዜ እያዛገው ጨረስኩት። በኋላ ግን ከተናገሯቸው ንግግሮች መካከል አንዳንዶቹን እያሰብኩ እብከነከን ጀመር። በተለይ የኃይል እርምጃን ያዘዙበት ሁኔታን እያሰብኩ ተብሰከሰኩ። ቢሮአቸው ተዘፍዝፈው ባዘዙት ትዕዛዝ የሚረግፍ የሚጠፋ ሕይወት የሚከተለው እልቂት ያሳሰባቸው አልመስልሃለኝ። አቶ ኃይለማርያም ደም፣ ስብራት፣ እምባ፣ ስቃይ ምንም ያልመሰላቸው ደርሶባቸው ባያውቅ ይሆን ስልገመጥኩ። ያኔ ነው በትዝታ ሳንዱቅ ውስጥ የነበረው የወንድሜ ሐሳብ ሲከንፍ የደረሰኝ። አቶ ኃይለማርያም የኢትዮጵያን መንግሥት ወክለው ሰላማዊ ሰልፈኞቹንና ጽንፈኛ ዲያስፖራ የተባሉትን ወገኖች ደግሞ አንድ ሰው ወክሎ አንድ የፍልሚያ ቦታ ሪንግ ውስጥ ቢዘጋባቸው ተመኘው። ግድ የለም እሺ፣ ለፍልሚያው ማማር ዶክተር ብርሃኑ እናስገባቸው። አሸናፊውን መገመት ባይቻልም ጋሻይሌ ደም መፍሰስና በኃይል መረገጥ ቁጭ ብለው እንደማዘዝ እንደማይቀል ይማሩ ነበር ስላሰብኩ ከዓመታት በኋላ ፈገግ አልኩኝ። ፍልሚያው ምን ሊመስል እንደሚችል እያሰብኩኝ፣ ላብ በላብ የሆኑ ጠቅላይ ሚኒስተር፣ አንገት ቆልፎ የያዘ ምሁር አማጺ፣
Look again, get it. የኢትዮጵያን እድገት የማይመኙ አካላት በገዙለት ከስክስ ኩላሊቴን ረግጦኛል። ልብ አርጉልኝ። ይቅርታ አድርግልኝ ብሬ። ሐሳቤ ሙኛል ነበር። ገጆች ቀድሞውኑ ጦርነትን በጀሌና በተከታዮቻቸው ደም የሚወሰን ውጤት አድርገው ስለቀመሩት ነው ያንተን አይነት ሐሳቤ ቀልድ የሚመስለው። ህዝብና ጀሌ ሳይሆን ራሱ መሪው ህዝቡን ወክሎ ነጋሪቱን በጎሰመበት ፍጥነት ራሱ ሸሚዙን ሰብሰብ አድርጎ ወደ ፍልሚያ እንዲወርድ የሚያደርገው አሰራር ቢጀመር ኑሮ በልበለውን የምትዘፍን አንድም ያለም ሀገር አትኖርም ነበር። የፍልሚያው ገፈት ቀማሽ ንጉሱ ስለሚሆን ዓለም አንጻራዊ ሰላም ይኖራት ነበር። ሐሳብ ግሩም ነበር። ዓለም የመሪዎች ንድፍና ጀሌ ስለሆነሽ ግን ይህን ሐሳብህን ለሰዎች ሳጋራችሁ ይስቁብኛል። በተራ ያቀረቅራለሁ። ከዚያም ማሻግሬያለሁ። ከበሩ ማዶ ወደ ጨለመው አንተ ከአመታት በፊት እንዳደረከው የምታደምጡት ፊደል እና ልሳን ነው። አባትና ልጅ በተራራው ግርጌ እየተዝናኑ በዝግታ ሲራመዱ በአጋጣሚ ልጁን አዳልጦት በመውደቁ ክፉኛ ስላመመው ማልቀስ ጀመረ። ልጁ ከጩኸቱ ሲመለስ የገደል ማሚቶ የሱን ድምጽ ተቀብሎ የማስተጋባት ድምጽ ሰማ። ልጁን በሰማው ድምጽ ተደናግሮ ፊቱን ቀጭም አድርጎ "አንተ ማን ነህ?" ብሎ ሲጠይቅ አዙሮ "አንተ ማን ነህ?" የሚል ምላሽ ደረሰው። በተሰጠው ምላሽ በእጅጉ ተበሳጭቶ "አስቀያሚ!" ሲል ጮኸበት። "አስቀያሚ!" የሚል ምላሽ ሲደርሰው አባቱን እየተመለከተ "ምንድነው ይሆን ያለው አባቢ?" በማለት ጠየቀ። አባቱም ፈገግታ ያሳየው "በጥሞና ስማኝ የኔ ልጅ" አለውና "እኔ በጣም አደንቀሃለሁ" በማለት ድምጹን ከፍ አድርጎ ሲጮህ "እኔ በጣም አደንቀሃለሁ" የሚል ድምጽ አስተጋባ። "አንተ አሸናፊ ነህ" ሲል ደገመ አባትየው። አሁንም "አንተ አሸናፊ ነህ" የሚል ድምጽ ሰማ ከወዲያኛው ጫፍ በመስተጋባት። ልጁ የሰማውን ነገር ባይረዳውም በጣም አስገርሞታል። ስማይኔ ልጅ በተለምዶ ይህን የእኛን ድርጊት ተከትሎ የሚያስተጋባውን ድምፅ የገደል ማሚቶ እንለዋለን። በተግባር ስመረምረው ግን ሕይወትን ይወክላል። ምክንያቱም ያልከውን ወይንም የተገበርከውን አዙሮ ይመልስልሃል። ያ ማለት ሕይወት የሥራችንና የተግባራችን ነጸብራቅ መሆኗን ነው የሚነግረን። በዓለም ላይ ፍቅርን ከሻትክ በልብ ውስጥ ፍቅርን አሳድር። የሕይወት መስተጋብሮች በሙሉ የዚህ ዝምድና ውጤቶች ናቸው። ሕይወት አጋጣሚዎች ግጥምጥሞች ድምር ውጤት አይደለችም። ይልቁንም የሰጠናትን የምትሰጥ የእያንዳንዱ ድርጊታችን ውጤት ናት እንጂ በማለት አባቱ አስረዱት። በአንድ መንደር ውስጥ ስዕል እየሳለ በውድ ዋጋ በመሸጥ የሚተዳደር ሽማግሌ ነበር። ከዕለታት አንድ ቀን አንድ የመንደሩ ነዋሪ የሆነ የኔ ቢጤ መጣና "አንተ ሳሊ ነህ። ስዕል እየሳልክ ብዙ ስለምታገኝ ሀብታም ሆናል። ግን ለድሆች አትሰጥም። ባለልኳንዳ ቤቱ እንኳ ሁሌ ጊዜ ስጋ ለድሃ በነጻ ያድላል" አለው።
ሽማግሌው ሰአሊም ፈገግ ከማለት ውጪ ምንም መልስ አልሰጠው። ዳው ሰውየም በመንደሩ እየዞረ ሽማግሌው ሰአሊ ሀብታም እንደሆነና ግን ስስታም እንደሆነ አናፈሰ። የመንደሩ ሰዎች ሽማግሌውን ሰአሊ ጠሉት። ከግዚያት በኋላ ሰአሊው ታመመ። አንድ እንኳን የሚያስታመመው ሰው አጥቶ ሞተ። ከዚያ ቀን በኋላ ባለልኩ አንደው ስጋ ማደሉን አቆመ። ለምን እንዳቆመ የመንደሩ ሰዎች መጥተው ሲጠይቁት እስከዛሬ የማድላችሁ እኮ ሰአሊው ስለሚከፍለኝ ነው ብሎ መለሰላቸው። ፊደል ና ልሳን ከኢትዮቲዩብ። አሁን ደግሞ የአሳየ ደርቤን የሚያፍኑኝ ነገሮች የሚሎግ እናሰማችኋለን። የድሮ ልጅ ጥፋት ሲያጠፋ አንድ ዳውላ በርበሬ ይታጠን ነበር። አሁን የበርበሬ ዋጋ ጣሪያ በመንካቱ ምክንያት በበርበሬ መቅጣት ቀርቶ በበርበሬ መብላት ከባድ ሆኗል። እንዲሁም አንድ ጓደኛዬ በተደጋጋሚ በዚህ መንገድ ቶርች እየተደረገ ማደጉ ባሳደረበት ተጽዕኖ የተነሳ አሁንም ቢሆን ከመሬት ተነስቶ ሲያለቅስና ሲያስነጥስ ይስተዋላል። የዘመኑ ልጆች በዚህ በኩል ድለኛ ናቸው። የበርበሬ ዋጋ በመወደዱና ጥራቱም ወደ ሸክላነት በመውረዱ የተነሳ ከእንዲህ አይነቱ ቅጣት መዳን ችለዋል። ከዚህ በተጨማሪ ደግሞ ከሀገሪቱ ፓርላማ ይልቅ ንቃት የሚስተዋልበት የሕፃናቱ ፓርላማ እንዲህ ያለውን የመብት ጥሰት በቀላሉ የሚያልፈው አይደለም። ስለ በርበሬ ያነሳሁት ያለፈ ታሪክ ለማውራት አይደለም። አሁንም ቢሆን በርበሬው በሌለበት ሁኔታ የመታፈኑና የመቃጠሉ ሁኔታ ስለሚሰማኝ እንጂ እንዳስለቃሽ ጋዝ የሚያቃጥሉኝና እንዳስም የሚያፍኑኝ ነገሮች በሙሉ መንግሥት በሚባል ባህላዊ ምድጃ ስር የሚተዳደሩ ቢሆንም አለፍ አለፍ ብለን ለማየት ያህል ለባለፉት 30 ዓመታት ከአገረ ገዢ ስር እየተለጠፈ በአይናችን የምናየውን በካሜራው እያንሻፈፈ የአዳፍኔ ጠበቃነቱን የውሸት አለቃነቱን አስጠብቆ የሕዝብን መቸገርና እንግልት በጥቂት ጥጋበኞች ምስክርነት ፉርሽ እያደረገ ተመልካችን ከማበሳጨት ባለፈ የሚያቀርበው ቀጣፊ ስብከት እንደኔ ኑሮ የኢንች እድገት ያለመጣለት 14 ኢንች ቴሌቪዥኔ ያቃጥለኛል። ገጽቷን በስሚንቶና በመስታወት ላይ መስረታ የጥቂቶችን እድገት መሬት ላይ የአብዛኛውን እድገት ወረቀት ላይ አስቀምጣ ሕዝቧን የልማቱ ሳይሆን የሪፖርቱ ተቋዳሽ ባደረገች አገር ውስጥ እንደ IMF እና World Bank ታዛቢ ያደረገኝ የሀገሬ የሁለት አሃዝ እድገት ያቃጥለኛል። ከልቤና ከቤቴ ግድግዳ ውጪ መቀመጫውን ያደረገው ባፈናና ባፈሙዝ ብርታት የተመሰረተው የሀገሬ ውሽልሽል ሰላም ያቃጥለኛል። ከፍርሃቱ የተነሳ አካሉን የአጋዚ ተኩስ የማይደርስበት ቦታ አስቀምጦ አካውንቱን በሐሰት ስምና ፎቶ ለብጦ ከነ ቤተሰቡ በተደላደለ ዓለም መሽጎ መቀመጡ ሳያንሰው ባፈሙዞች መካከል እኔ የምጮኸውን ያህል አልጮክም እያለ የሚዘልፈኝ ሰነፍ ዲያስፖራ ያቃጥለኛል። ገዢው ፓርቲ ራሱ አርቃቂ ራሱ አጽዳቂ ሆኖ የካበውን ሕገ መንግሥት ራሱ ሲኔደው ማየት ያቃጥለኛል። በባሩድ የነገሰ በካርድ እንደማይሻር እየታወቀ ራሱንና ቤተሰቡን ነፃ ማውጣት ያቃተው ዝጋታም ነፃ ውጪ ተብዬ ለዓመታት የተጠራቀመ የሕዝቡን ብሶትና መከፋት በምርጫ ወቅት በተሰጠችው የአምስት ደቂቃ የአየር ሰዓት በዱልዱም አንደበቱ ለማቅረብ በቴሌቪዥን መስኮት እየተንኳተተ ሲቀርብ ያቃጥለኛል። የእድገት ትርጉሙ ወደ ተሻለ ነገር ማምራት መሆኑ እየታወቀ በተገላቢጦሹ አገሪቱ ባደገች ቁጥር ያምናውን የኪራይ ቤት ያምናውን የኑሮ ስኬት ዘንድሮ ላይ ማግኘት እየቸገረ ከተማው ባደገ ቁጥር ድሃው ወደ ዳር እየተገፈተረ የሚገድላትን አዝላ የሚሞትላትን አውግዛ በምትኖር አገር ውስጥ ለመኖር ያቃተው ሕዝብ በተለያየ ጊዜና ሁኔታ የሚያነሳቸውን ጥያቄዎች ሁሉ በአግባቡ አዳምጦ ተገቢውን ትንታኔ ከመስጠት ይልቅ ጭንቅላቱ ውስጥ የተጻፈችውን አንድ አረፍተ ነገር ዘወትር እየመዘዘ ስልችቱ ያመጣውን ጥያቄ ሁሉ ልማቱ ያመጣው ጥያቄ ነው እያለ የሚኮላተፈው አገረ ገዢ ያቃጥለኛል። በዚህ በኩል የባለፉት መሪዎቻችን አገራቸውን መቀየር ቢያቅታቸው እንኳን ንግግራቸውን ይቀይሩ ነበር።
ይሄኛው ሰው ያቺን ግን በተዳሩ ላይ ሲወሰልት ሚስቱ ብትይዘውና እንዴ አይነቱን ነገር ለማፈጸም ምን አነሳሳ በማለት ብትጠይቀው መማገጡን ከስሜቱ ጋር ሳይሆን ከልማቱ ጋር አያይዞ የሚመልስላት ይመስለኛል። እናንተስ? እስካሁን ድረስ አብረን ስለቆየን በጣም በጣም ደስተኞች ነበር። በሚቀጥለው ሳምንትም ያገናኘን ከመላው የኢትዮቲዩብ ባልደረቦቼ ጋር በዚሁ ሰናበታችኋለሁ። መልካም ሳምንት ይሁንላችሁ።